ማማ ሰላም ነው? እንዴት ነው? ሰላም ነው? ባላደራው ባላለሁ። ባላደራው ባላለሁ። አዎ ማን ይባላሉ? ጥሩ ወርቅ። ይሄንን ሎተሪ እየሰሩ ነው የሚተዳደሩት? አዎ። የት ነው የሚኖሩት? 04 ልጆች አሉት? ኑ ወደዚህ ምጡ። ሀ? ወደ ኦኬ እርሶ ጋር የሚኖር የለም። ብቻዎትን ነው እርሶ የሚኖሩት? ብቻዎትን? ይሄንን ሎተሪ ይሸጣሉ? እድሜዎት ስንት ነው? ወደ 7 ተጠግቻለሁ። ጎበዝ እናት ነው፣ ጠንካራ እናት ነው። በዚህ እድሜዎት መስራት መቻሎት? ጎበዝ እናት ነው፣ ጠንካራ ነው። እኔ እንደዚህ ለእናቶች ለአባቶች ሰዎች አደራ አድርስ እያሉ ይልኩኛል። ዛሬም ለእርሶ አደራ ላደርስን የመጣሁት ኤማ የሚባል አንድ ወንድማችን አሜሪካን ሀገር ነው የሚኖረው። እቺ 5000 ብር ነች፣ ለእርሶ ልኮሎታል። ይመርቁት፣ እሱን ይመርቁልኝ። አሜን። እነሱንም ያድሶ ይጠበቃቸው። አሜን። እግዚአብሔር ለምድርም ለሰማይም ይሁን። አሜን። አሜን። እነሱንም ሰላም ይጠብቃቸው። አሜን። አንተንም እግዚአብሔር በዚሁ በሃይማኖት እግዚአብሔር ይርዳህ። አሜን። የላኛውንም ያሳምርልህ። አሜን። ዋናው የላኛውን። እውነት ነው። እቺ ኮንትራስ ጊዜ ናት። እውነት ነው። እግዚአብሔር ይስጣችሁ። አሜን። እድሜና ጤና ይስጣችሁ። አሜን። እግዚአብሔር ረጅም እድሜና ጤና ይስጥዎት ማማሽ። በጣም ነው የማመሰግነው። ደህና ይሁን። እሺ።